አርሶ አደሮች እኔ ስሜ መለሰ ሙስጠፋ እባላለሁ። በጉራጌ ዞን መስቃን ወረዳ የጉይባን ቀበሌ ገበሬ ማህበር ግብርና ባለሙያ ነኝ። ዛሬ እንግዲህ ያው እንማማረው እንስሳት እርባታ ጋር ተያይዞ ያለው የጥጆች ጤና አጠባበቅና አያያዝ በተመለከተ ይሆናል። ያው ከሱ ጋር ተያይዞ ያሉ ነገሮች የጥጆች ጤና አጠባበቅ በተመለከተ መከተል ያለብን ማድረግ ያለብን ስቴፖች ምን ምን እንደሆኑ እሱንም ጭምር እንነጋገራለን ማለት ነው። ከእንስሳት እርባታ ጋር ተያይዞ እንግዲህ በዘርፉ የተሰማሩ ብዙ አርሶ አደሮች አሉ ቀበሌያችን። ሌሎችም ወደዛ መቀላቀል የሚፈልጉ እንዳሉ ግልጽ ነው። ስለዚህ እነዛ ወደዛ መግባት የሚፈልጉትም ልምድ ሼር እንዳያረግ የእውቀት ጋፕ ያለባቸውም እውቀታቸውን ጋፓቸውን ለመሸፈን እንዲረዳን ዛሬ እንማማራለን እሱን በተመለከተ ማለት ነው። ከዚህ የበለጠ በተግባር ደግሞ ጥሩ ልምድ ያላቸው አርሶ አደራችን በቀበሌያችን የሚገኙ በፉጋሮ ልማት ቡድን አቶ ታደሰ ትርፍ የሚባሉ አርሶ አደር አሉን። በተግባር ያለውን ነገር ያው በቀጥታ እንከታተላለን። እሳቸው ጋር ሄደን ያለውን ነገር እናያለን ማለት ነው። ተከታተሉኝ። ታደራችሁ አባባ ደህና ነው? ስራ አሪፍ ነው? ከብቶቹ ደህና ናቸው? እናንተ ደህና ናችሁ? ቤተሰብ ሰላም ነው? ሰላም። ስራ እንዴት ነው? አው እየታገለ ነው። እሺ፣ አሁን ምን እየሰራችሁ ነው? ያው ከብቶቹ እያከባከብን። እንግዲህ ዛሬ እኔ የመጣሁት ያው የጥጆችን ክብካቤና የጤንነታቸው አጠባበቅ ዙሪያ ነው ልንነጋገር ከእናንተ ጋር የመጣሁት። ያው እናንተ በዘርፉ የተሰማራችሁ ቆይታችኋል። ያው ከእናንተ አዲስ ጀማሪ እርባታ ስራ ላይ የሚገቡ አርሶ አደሮች ከናንተ ልምድ መምሰም የሚፈልጉት ነገር ስላለ በጥጆች አያያዝና እንክብካቤ ዙሪያ ምን እንደሚመስል ከናንተ ጋር ለማየት ልበጣው። እና በአንተ የጥጆች ጤንነት ለመማር እንፈልጋለን ባለፈው ታማውብን በችግር በስቃይ ነው አሁን ለዚህ አበቃቸው። አሁን ግን ይመስገነው ደህና ናቸው። ምናልባት አሁን ፍጭ ብለን እንደሚጫወት ነው። አሁን አረፍ አረፍ ብላችሁ እንትን በሉ። እሺ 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 አባባ ነው እዚህ አረፍ ወል እዚህ ጋር እስቲ ተቀምጠን ጥሩ ነገር ሰጡናላችሁ። አዎ እሺ አረፍ ብለን እናገር እስቲ። እሺ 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 ያው እንግዲህ ከዚህ በፊት እስቲ ጥጆቻችሁ እንዴት ነበረ ከተወለዱ ጊዜ ጀምረው እንዴት ነበር የምትንከባከባቸው? አያያዛችሁ እንዴት ነበር? የጥጆች አያያዝ ከንጽህና ጋር ከአመጋገብ ጋር ተያይዞ ያለው ነገር እንዴት ነበር? እስቲ ከእናንተ የእናንተን ልምድ እስቲ አካፍሉን። እኛ ድሮ በእጅ ነበረበት የሚወጣው፣ ሽንታቸውም አይወርድም ነበር፣ ሰውነታቸው እበት ነበር የሚነካው። አሁን ግን በአሁኑ ጊዜ እበቱ እንኳን የኋላቸው እበት ውሃ አግብተን በውሃ አጥበን ሽታ የሚሉት ነገር የለም። ከብቶቹም ለከብቶቹም ሽታ ካለ ለከብቶቹም ጥሩ አይደለም፣ የሚሰራም ሰው ሽታው ጥሩ አይደለም። ስለዛ በደንብ ነው ጥራት የምንጠብቀው። በውሃ ነው የሚታጠበው ራሱ ቦታው፣ አርማታውም ለከብቶቹም ፊት በውሃ ገንዳውም በውሃ ታጥቦ ነው ቀለባቸው የሚሰጠው። ሰውነታቸው በቡርሽ እየጠረግን ደግሞም የሚተኙበት ቦታ እንትን ቆሻ እንትን ነገር እየጎዘጎዝ የሚተኙበት አዎ እንትን ድረስ እናመጣለን። ይሄ ማሽን ቤት እንትን ሰጋቱራ ድረስ እያመጣን ሰጋቱራም እያነጠፍን እያነጠፍን ነው የምንጠብቃቸው። እንዳቅማችን ወደኋላ አላልንም። ጤንነታቸው ከልጆቹም ከሰራተኞቹም እየመራን እየመከርን እያስካሄድን ነው ያለ ነው። ከልጆቹም ጋራ እሱም አንድ ቦታ ቸገረው ቦታ ሲሄድ እኔም አቅሜ ጋብቼ ተነሱ ጋራን ተባብረን ለከብቶቹ ንጽህናቸው ለጥጆቹም እየጠበቅን ነው። እሺ፣ አቶ ታደሰ እርሱ ያሉትም ልክ ኖት፣ ወይዘሮ ጎርፌም ያሉት ልክ ነው። ልክ ገና ያኔ ማንኛውም እንደናንተ በእናንተ አይነት በእንደዚህ አይነት ዘርፍ የተሰማራ አርሶ አደር ማንኛውም ያው በእውቀት ባለመኖሩ የተነሳ
ብዙ የሚያጋጥሙ ችግሮች ነበሩ ለምሳሌ እናንተ እንዳላችሁት ቀደም ጥጆች አያያዝን በተመለከተ ጥጆቹን እንዴት እንደመንከባከብ እንዳለበት እንዴት መያዝ እንዳለበት ከንጽህናቸው ከአመጋገብ ጋር ተያይዞ ያለው ነገር ችግር ያጋጥማቸው ነበር እናንተ ቀደም እንዳላችሁትም ምንድነው ያ ነገር ምንድነው ስለዛ እንትን ግንዛቤው ያለ መኖር ልምድ ያለ መኖሩ ካለ መኖር ጋር ተያይዞ ነው ይሄ ነገር የሚመጣው እና ምንድነው እናንተ እንዳላችሁት አሁን እኔ የምጨምርላችሁ ነገር ምንድነው ጥጆች አያያዝን በተመለከተ ጥጆች ሲወለዱ ያው ቀደም አባባ እንዳሉትም እንደተወለዱ ያው ጥፍራቸው እንደሚቆረጥ አፍንጫቸው እንደሚናፈጥ ከተወለዱ ጊዜ ጀምሮ የእንገር ወተት እንደሚሰጣቸው እንዳጠቃላይ ንጽህናቸው በተመለከተ የሚያድሩበትን ተለይቶ አሁን ከተለልቆቹ ጋር አይሆኑ ማደራቸው ይለያል አሁን ለምሳሌ እናንተ የጥጆች ቤት ነው ያው ላሞቹ ያሉት እዛኛው ቤት ናቸው እንግዲህ እዚህ ያው እንደምናየውም ጥጆቹ እዚህ ያው የሚያድሩበት ቦታ ንጽህናው ተጠበቀ ነው ይጸዳል ይታጠባል እንግዲህ ያው እርጥበቱን እንትን ለማት ደግሞ ያው እንደዚህ ጉዝጓዝ ይጎዘጎዛል ጉዝጓዝ ጎዝጉዛቸዋል ልክ ነው እንደዚህ ተደርጎ ንጽህናቸው ይጠበቃል ምክንያቱም እነዚህ እንትኖች እነዚህ ንጽህ ካል ተጠበቀላቸው በሽታም መቋቋም አይችሉም ያው ምንድነው ያው ከጥጆች ጤና መታወቅ ጋር ተያይዞ ያለው ነገር ምንድነው አንዳንዴ ጥጆች ወተት ስንሰጣቸው ያው መቼም ጥጆቹ ጡታ አና በቀጥታ ለሚጠቡት ታልቦ ነው የሚጠጡት ስለዚህ እኛ ስናልብ የላሟን ግቱ ንጽህናው መጠበቅ አለብን ማጠብ አለብን አጥበን ንጽህናውን ጠብቀን አልበን ነው ለነሱ መስጠት ያለብን ምክንያቱም የላማ ንጽህና የግቷ ንጽህና ሳይጠበቅ ምናልብ ከሆነ ከዛ ከጡቷ ግት ጋር ተያይዞ የተነሱ ጋመሬት ላይ ጋመሬት ስለሚነካ ቆሻሻ ስለሚነካ ከዛ ጋር ተያይዞ የመጡ በሽቶች ወደ ጥጆቹ ከወተቱ ጋር ስናልብ እንትን ብሎ ወደ ጥጆቹ ተላለፈና የጥጆች ጤና መታወክ እንዲገጥመን ያደርጋል ስለዚህ ይሄ እንዳያጋጥመን ለጥጆቹ ወተት ስናስብ የወተቷን የላማን ግት አጥበን ንጽህናውን ጠብቀን አልበን ነው መስጠት ያለብን እንግዲህ ያው ጥጆች እንደተወለዱ የጥጆቹ እንገር እንዲጠጡ ይደረጋል ያ እንገር እንዲጠጡ መደረጉ የሚጠቅመው ነገር ምንድነው ለጥጆቹ በሽታ መከላከል አቅማቸው ያጠናክርላቸዋል ለዛም ነው የእንገርን በአግባቡ ለጥጆች እንዲሰጣቸው የሚመከረው ስለዚህ ይሄንን ማድረግ አለብን ሌላው ምንድነው ጥጆች ሲታመሙብን ማድረግ ያለብን ነገር ምንድነው ጥጆች ለምሳሌ ብዙ ጊዜ የሚጠቁት በተቅማጥ ነው ተቅማጥ ሲይዛቸው የዛ ምልክት ስናይ ቶሎ ብለን በአካባቢያችን ለምናገኘው የእንስሳት ጤና ባለሙያ ደውለን ማሳወቅ አለብን መጥቶ ህክምና እንዲያደርግልን ባለሙያ እስከሚመጣ ድረስ ምን ለማድረግ ምን እናዝጋጅላቸው እስከዛ ድረስ ባለሙያ እስከሚመጣ ድረስ ምን እናርክ ወይዘሮ ጎርፌ በጣም ጥሩ ጥያቄ ነው ያነሱት ይሄ ወሳኝ ነገር ነው ብዙ ጊዜ ጥጆች ሲታመሙ አርሶ አደሮች ባለሙያ ብቻ ማሳውቀው ቁጭ ብለው ባለሙያ እስከሚደርስ ድረስ ይጠብቃሉ በዚህም የተነሳ ጥጆቹ በተለያየ አጋጣሚ ባለሙያ ሳይደርስ ይቀርና ጥጆቹ በዛ ምክንያት ይሞታሉ ግን አሁን እስከዛ ባለሙያ እስከሚመጣ ድረስ ማድረግ ያለብን ነገር ምንድነው በአካባቢያችን በሚገኙ እቤት ውስጥ በሚናገኛቸው ነገሮች መስራት በቀላሉ መስራት ምን ይችላል ነገር አለ እሱ ምንድነው ጫው የዳቦ ማውኪያ እርሾ ግሉኮስ በማቀላቀል እሱን በጥብጠን በቀን እሺ የተገኘውን ጫው ደቃጫው ደቃቆም ይሁን ያቺኛው ችግር የለውም ይበጠበጥና ተበጥብጦ በቀን ውስጥ ከ2 ሊትር እስከ 4 ሊትር ድረስ መስጠት እንቻለን ያንን ምን ያረጋግላቸዋል እንግዲህ በውስጣቸው በተቅማጥ አማካይነት የፈውስታቸው የፈሳሽ እጥረ ነገር እጥረትን ይተካላቸዋል እንግዲህ ጉልበታቸውን የመቋቋም አቅማቸውን ባለሙያ እስኪደርስ ድረስ ማቆያ ይሆናቸዋል ስለዚህ ባለሙያ እስከሚደርስ ድረስ ያቺን ነገር እየሰጠን እንጠብቃለን ማለት ነው ያ በማድረጋችን የጥጆችን ያላግባብ ሞትን መቀነስ እንችላለን ጥሩ እንግዲህ እስካሁን ብዙ ብለናል እናንተም ከእናንተም የነበረውን ወስታችሁኝ እኔም ከኔ ጋር ያለውን ነገር ሰጥቻችሁ ብዙ ተባብለናል እንግዲህ እኔ ስመጣ ቀደም ያው እዚ ያጸዳችሁ ነበር ቅጥጆቹም የተንከባከባችሁ ነበር ልክ ነው እስቲ አሁን ደግሞ ያንን ነገር እስቲ አሁን አሳዩኝ እኔ እንዴት እንደሚሰራ እኔም ከእናንተ ጋር ሆኛ አብሬ ልስራና እኔ እሺ እሺ ተነሳ ጓዙ
አው ምንድነው ጥቆሙ ለምንድነው የተደረገው እንደዚህ ለጥጆቹ ቀዝቃዜ እንዳይሰማቸው ሰውነታቸው እንደ ብርድ አድርጎ እንዳያስራቸው ነው ምንጎተኩስ ነዘጎጎ እሺ እኛው አርማታ አሁን ከዛ በፊት የነበረው ነገር ቀደም እንዳነሳችሁልኝ ድንጋይ ብቻ ነበር እንደዚህ አርማታ አንነበረም ያው ሽንታቸው በቱ እዛው ላይ ቀመጥና ለመውረድ አያመችም ነበር አሁን እዚህኛው መስራቱ ጥቅሙ ምንድነው እዚህ አርማታ መስራቱ አርማታው ይሄ ለምሳሌ ድሮ በተፈጥሮ ድንጋይ ነበር በተፈጥሮ ድንጋይ ያለ ጊዜ እበት ከብቱ እበት ልበት ሆኖ ሰውነታቸው እንትን ይል ነበር ለማያት እንኳን ያስጠይፍ ነበር አሁን ግን ይሄ አርማታ ማንም ህፃን ልጅ እበታቸው እጅ አይነካም በአካፋ ተጠርጎ በጋሪ ይሄዳል ከዛ በኋላ በውሃ ይታጠባል ምንም ቆሻሻ ነገር አይነካቸውም ለከብቶቹም ለጥጆቹ ይሄ መውረጃ የውሃው ይታጠበበት እና የሽንት መውረጃ ነው የኛው አዎ ይሄ መውረጃ ነው ይሄ ቀጥታ ወዴት ነው የሚሄደው ወደ እንስሳት ይገባል ወደ መኖ አለ መኖ ይገባል ስለዚህ ለመኖ ለማዳበሪያነት አገለግላል ማለት ነው አዎ መኖ ደግሞ የመኖ ቦር ቦር ይሄ የጠጣ ቦር ቦር ይታጨዳል ለነሱም ካለ ይሄ የጠጣ ስለዚህ የማዳበሪያ ወጪም በዚሁ ይቀንስላችኋል ማለት ነው በጣም ይቀንሳል እስቲ እንደዚህ ነው አዎ እንደዚህ እንደዛ አዎ እንደዛ ነው ለምሳሌ አሁን እዚህ ቡርሹ ጥቅሙ ምንድነው አሁን እንዲህ ስናረግ የሚሰጠው ጥቅም ምንድነው ቆሻሻ ማለት ሰውነታቸው ደግሞ ንቃት ይሰጣቸዋል አጥንታቸውም ይጠነክራል ይከሰታቸው ዝም ብሎ እንትን ከተለቀቁ አጥንታቸው እንኳን ጥንካሬ ያሳያል ለምሳሌ አሁን የተባይን ቢኖር ከውስጥ ያወጣል ማለት ነው ያወጣል ይረጋጋል በዚህ ተባዩን ቆሻሻም ያራግፋል ማለት ነው የቁሹ አሰራር በራሱ ለዛ ታስቦ ይተረጋ ነው ሲታጠቡም በቡርሽ ነው የሚታጠቡት ለማጠባነት ያገለግላል እሺ ጥሩ እንግዲህ አቶ ታደሰም አቶ ወይዘሮ ጎርፌ ያው ዛሬ እናንተ ጋር መጥቼ ከእናንተ ጋር በመንተ በማቴ በጣም ጥሩ ነገር ጥሩ ልምድ ወስጃለሁ ያው እኔም የነገርኳችሁ ነገር እናንተም ከዛ ፊት ያረጋችሁት የነበረውን ነገር አጠናክራችሁ ቀጥሉ ጥሩ ነው ያው እነዚህ ከጥጆች አያያዝ ጋር ተያይዞ ያለው ነገር አስፈላጊውን ነገር እያደረጋችሁ ነው ያያያችሁ ያው የሚጎሉት ነገሮችም እኔ በነገርኳችሁ መሰረት አስተካክላችሁ እሺ የሚቀጥለው ነገር ጥሩ ይሆናል ብዬ ተስፋ አረጋለሁ ያው እንግዲህ እኔም አሁን ወደ መጣውበት ሊድ እሺ በቃ እንግዲህ ደህና ሁኑ እሺ በሉ እንግዲህ እሺ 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 በቃ እሺ እንግዲህ እሺ እንደምን ቆያችሁ አርሶ አደሮች እስካሁን ስትከታተሉት የነበረው ቪዲዮ የጥጃ እንክብካቤና አያያዝን በተመለከተ ነበር እንግዲህ በቪዲዮ እንደተመለከታችሁት ጥጃ አያያዝና እንክብካቤ ምን እንደሚመስል እንደነበር ተመልክታችኋል እንግዲህ ያው በቪዲዮ እንዳያችሁት ጥጃ ስንንከባከብ ጥጃ ከተወለደበት ጊዜ ጀምሮ የማግኔት አለበት ወሳኝ የሆኑ ነገሮች አሉ። እነዛ ነገሮች ምንድናቸው? አንደኛው ያው ጥጃው እንደተወለደ የቺ እንገር የምትባለዋ የወተት እንትን ማግኔት አለበት። ያ ማግኔቱ ምን ይጠቅመዋል ምንድነው? እንግዲህ እንገር ያገኘ እንገር የጠባ ጥጃ የበሽታ መከላከል አቅሙ ያዳብርለታል ማለት ነው። ሌላው ምንድነው? ንጽህና ነው። ንጽህናቸው ከሚኖሩበት ቤት እንጀምራለን። እንግዲህ ከተወለዱ ጊዜ ጀምሮ ከእናት ወጥቶች ጋር አብረው አይኖሩም። የጥጃ ቤት የራሱ የሆነ የተለየ ቤት አለውና በተለየ ቤት ንጽህና የተጠበቀ ቤት ይዘጋጀላቸዋል። በተዘጋጀላቸው ቤት ማደሪያቸው ይጸዳል፣ ይታጠባል። እንግዲህ ያው የሚያድሩበት የሚተኙበት ቦታ ያው እንትኑ ወለል ስለሆነ ቅዝቃዜ ስለሚስብ ያቺ ቅዝቃዜዋን እንዳይነካቸው ወይ ሰጋቱራ ወይም ደግሞ ጉዝጓዝ ነገር እንጎዘጉዝላቸዋል ማለት ነው። እንግዲህ ማደራቸው ይታጠባል። ንጽህናቸው በዚህ መልክ እንጠብቃለን ማለት ነው። ሌላው ምንድነው? ሶስተኛው ከጤና ጋር ተያይዞ ነው። እንግዲህ ብዙ ጊዜ ጥጆች የሚሞቱትም በሽታም በብዛት የሚይዛቸው ተቅማጥ ነው። ከተቅማጥ ጋር ነው። ተቅማጥ እንግዲህ ተቅማጥ ሲይዛቸው ምንድነው ማድረግ ያለብን? በመጀመሪያ ደረጃ ቶሎ ብለን ለእንስሳት ጤና ባለሙያ ማሳወቅ አለብን። አሳውቀን ህክምና እንዲያገኙ ማድረግ አለብን። ያ ባለሙያ እስከምናገኝ ድረስ የመጀመሪያ ደረጃ ህክምና ማድረግ መስጠት አለብን።
كمجمع درجة كمن من ست باشو من غروش من دنا شو ياو زوبيت استوى من ناقين ياو لمسالي شو يا دابو أرشو غلوكوس نزيم بما كلاكل بق أنا مستبيانس كهولت ميت كهول لتر اسك أرات لتر ميالن مستأتن شالن بزيلك تينا شون متبقى على بن ما نتنو انقدي ياو ندا ينو بفيديو ندا ملكتنو تجوج من عيت إنك بكابي إن دمياس فلقاتشو إنك بكابي كادر رجل لاتشو من يال لو تندا لونا إنك بكابي ما نان رجل لاتشو كونا تولو ببشتة تيزو لمو الترجع إن دميا بكاتشو هاي تنال إنك دي ياو كزي بوالا بزي باينو فيديو مسارات بأربعة عشر في مسا ما تنتفع لقو أرسو الدروج ودفيت من يال من عيت لا تجوج من عيت إنك بكابي ما درج إن دال لباتشو بفيديو يتملك تاتشو تي مثلا يال يني مثلا بر እንግዲህ ያው ቀጣይ በቀጣይ ያለውን ነገር ቀጣይ በዚህ መሰማት የምትፈልጉትን በዚህ ልክ እንድትሰሩ ላለው አመሰግናለሁ።